ሰላም ጤና ይስጥልን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን እናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር سنቆይም ከሀገር ውስጥና ከውጪ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩም ቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ ያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው በዛሬው ፕሮግራማችን ከሀገር ውስጥም ከውጪም በርከት ያሉ መረጃዎችን ይዘናል ስለነሱ ምን ነግራችሁ ነው የሚሆነው ኤሪክ ቴን ሃግ እንግዲህ የማንቸስተር ዩናይትድ ይፋዊ አሰልጣኝ ሆኖ እንግዲህ ትናንትና ይፋ ተደርጓል ስለሱ ምን ነግራችሁ ነገር ይኖራል ከዚህ በተጨማሪ ማንቸስተር ዩናይትድን አርሰናልን ቼልሲን ሊቨርፑልን እንዲሁም ትልልቆቹን የአውሮፓ ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን አካተናል አብራችሁ እንድትቆዩ በአክብሮት ጋበዝኩኝ ፉአድ ባህሩ ከእናንተ ጋር ቆያለሁ ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን የ2022 የሃምቡርግ ማራቶን እንግዲህ እሁድለት ይካሄዳል በዚህ ውድድር እንግዲህ ኢትዮጵያዊቷ የዓለም የ10 ኪሎ ሜትር ሪከርድ ባለቤት የዓለም ዘርፍ የኋላው ለመጀመሪያ ጊዜ በማራቶን ትሮጣለች ተብሏል ለዚህም እንግዲህ ውድድር ወደ ስፍራው ትላንትና ምሽት ከአሰልጣኝዋ ተሰማ አብሽሮ ጋር እንዲሁም ደግሞ በውድድሩ ከሚሳተፉ በርከት ካሉ ኢትዮጵያውያን አትሌቶች ጋር ተጉዛለች ግማሽ ማራቶንን እንግዲህ ከ12 ጊዜ በላይ ደጋግማ በፈጣን ሰዓት የሮጠችው የዓለም ዘርፍ የኋላው በእሁዱ የመጀመሪያ ማራቶና ምን ተፈጠረ ይሆን እንግዲህ በርካቶች የሚጠብቁት ነው ምናልባትም ሪከርድ የቦታውን ሪከርድ አለያም ደግሞ የዓለም ሪከርድንም ተሰብራለች ተብሎ እየተጠበቀ ይገኛል ወደ ውጭ ሀገር ስፖርት የመረጃዎቻችን ነው በቀጥታ መናልፈው ማንቸስተር ዩናይትድ ሆላንዳዊውን አሰልጣኝ ኤሪክ ቴን ሃግን መቅጠሩን ይፋ አድርጓል ማንቸስተር ዩናይትድ ሆላንዳዊውን አሰልጣኝ ኤሪክ ቴን ሃግን ከቀጣዩ የውድድር ዘመን አንስቶ እስከ 2025 በሚቆይ የኮንትራት ውል አዲሱ የክለቡ አሰልጣኝ በማድረግ መሾሙን አስተውቋል የኦልድ ትራፎርዱ ክለብ ውሉን ለተጨማሪ አንድ አመት የማራዘም አማራጭም አለው ተብሏል ኤሪክ ቴን ሃግ በ2017 የሆላንዱን ክለብ አያክስ አምስተርዳምን ኃላፊነት ከተረከበ በኋላ ቡርኑን ለሁለት የኤርዲቪዚየ እና የደች ካፕ ክብሮችን ማብቃት መቻሉ የሚታወስ ነው በ2019 በግዙፉ የአውሮፓ ክለቦች መድረክ ቻምፒየንስ ሊግ ላይ ታላላቆቹን ሪያል ማድሪድ እና ዩቬንቱስን በጥሎ ማለፍ 16ቱ እና በሩብ ፍጻሜ በማሸነፍ እስከ ግማሽ ፍጻሜው መጓዝ መቻሉ ይታወሳል ኤሪክ ቴን ሃግ ሹመቱን ተከትሎ እንግዲህ ማንቸስተር ዩናይትድን የመሰለ ታላቅ ክለብ የማሰልጠን እድል በማግኘት ታላቅ ክብር ተሰምቶኛል አስደናቂ ደጋፊዎች ያሉት ትልቅ ክለብ ነው ከአያክስ ጋር ምርጥ የሚባሉ አመታትን ካሳለፍኩ በኋላ ለመለየት በመቃረብ ያዘኛለው ወደ ኦልድ ትራፎርድ ከማምራቴ በፊት ግን ከክለቡ ጋር ስኬታማ የውድድር አመት ኖሬ ማጠናቀቅ ፈልጋለሁ ሲል ሐሳቡን ሰጥቷል ኤሪክ ቴን ሃግ ቤልጂየማዊው የሌስተር ሲቲ አማካይ ዩሪ ቴልማንስ በክረምቱ የዝውውር መስኮት ሌስተር ሲቲን በመልቀቅ እንደተዘጋጀ ታውቋል ወደ ማንቸስተር ዩናይትድ የተጫዋቹን ፊርማ ለማግኘት ከፍተኛ ጥረት እንደሚያደርጉ ሲነገር ከቶትነሃምና ከአርሰናልም ከሁለቱ የሰሜን ለንደን ከተማ ክለቦች እንግዲህ ትልቅ ፉክክር ይጠብቃቸዋል ማንቸስተር ዩናይትድ ተብሎ ይጠበቃል የሮማው አሰልጣኝ ጆዜ ሞሪኒሆ ኒማኒያ ማቲች ኮንትራቱ ሲጠናቀቅ በነጻ ዝውውር ወደ ክለባቸው ሊያመጡት እንደሚፈልጉ ለቦርዳቸው አሳውቀዋል ተብሏል ከዚህ ቀደም ጆዜ ሞሪኒሆ ኒማኒያ ማቲችን ወደ ዩናይትድ እንዳመጡት እናስታውሳለን ከዚህ በተጨማሪም ከአርሰናልም ግራኒት ዣካን ለማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው ራልፍ ራኒክ በጫዋታዎች ወቅት ዳራም ፍሌቸር ያላሉትን ተነስተው መመሪያዎችን እየጮኸ በመስጠቱ በተጫዋቾች ላይ ይበልጥ አልታዘዝ ባይነት እየፈጠረ በመሆኑ ችግር ፈጥሯልና ራልፍ ራኒክ ለፍሌቸር ይህንን ተግባር እንዲያቆም ነግረውታል ተብሏል ጀርመን ያሰልጣኝ ፍሌቸርን በልምምድ ሜዳ ላይ ከተጫዋቹ አንዱ በሌሉበት ቀን ተጨማሪ ተጫዋች ሆኖ በልምምድ መሳተፉ ማስገርሟቸዋል የኤሪክ ቴን ሃግ የአክስ አምስተርዳም ሪከርድ ለመመልከት ያክል 210 ጨዋታዎችን አድርጓል 156 ጨዋታዎችን በድል ወጥቷል 25 ጨዋታዎችን አቻ ሲለያይ 29 ሽንፈቶችን አስተናግዷል ከ400 በላይ የግብ ልዩነቶችን ማስመዝገብ ችሏል እንዲሁም 5 ዋንጫዎችን በአክስ አምስተርዳም አስመዝግቧል ማንቸስተር ዩናይትድ ፖርቱጋላይን ኢንተርናሽናል ኮከብ ክሪስቲያኖ ሮናልዶ ባይኖረው በውድድር ዘመኑ ላለመውረድ የሚታገል ቡድን ይሆን እንደነበር ፒርስ ሞርጋን ተናግሯል ሮናልዶ ባሳለፈው ክረምት ከ12 አመታት ቆይታ በኋላ
ወደ ቀድሞ ክለቡ በድጋሚ መመለሱ የሚታወስ ሲሆን በያዝነው የውድድር ዘመን በሁሉም ውድድሮች ለቀያይ ሰይጣኖቹ ባደረጋቸው 33 ጨዋታዎች 21 ጎሎችን ከመረብ ጋር ማገናኘት ችሏል። የአምስት ጊዜ የባሎንዶር አሸናፊው ባለቤቱ ጆርጂና ሮድሪጊዩዝ ከመንታ ልጆቿ አንዱ ማለትም ወንዱን በወሊድ ምክንያት ማጥዋቷን ተከትሎ ቡርኑ ባሳለፍነው ማክሰኞ ከሜዳ ውጪ በአንፊልድ ሮድ በሊቨርፑል 4-0 በተሸነፈበት ጨዋታ ላይ መሰለፍ ሳይችል መቅረቱ አይዘነጋም። ዩናይትድ በውድድር ዘመኑ በሊጉ ከዩርገን ክሎፕ ቡድን ጋር ባደረገው የደርሶ መልስ ጨዋታ 9 ጎሎችን ለማስተናገድ የተገደደ ሲሆን በተቃራኒው ተጋጣሚው ቡድን ላይ አንድም ጎል ማስቆጠር አልቻሉም። በቀጣይ የውድድር ዘመን በቻምፒየንስ ሊግ የሚሳተፈውን ቦታ ለማግኘት እድሉም ከፍተኛ አጣብቂኝ ውስጥ ገብቶ ይገኛል። ክሪስቲያኖ ሮናልዶ ምስጋናውን አቅርቧል። ሊቨርፑል ማንቸስተር ዩናይትድን 4-0 በሆነ ውጤት ባሸነፈበት ጨዋታ ላይ የመርሲሳይዱ ክለብ ደጋፊዎች ክሪስቲያኖ ሮናልዶ ልጁን ማጣቱን ተከትሎ በ7ኛው ደቂቃ ላይ ድጋፋቸውን ማሳየታቸው ይታወሳል። ክሪስቲያኖ ሮናልዶ በኢንስታግራም ገጹ ባሰፈረው መልእክት አንድ ዓለም አንድ ስፖርት አንድ ቤተሰብ አንፊልድ አመሰግናለሁ፣ እኔና ቤተሰቤ ያሳያችሁትን ክብር አክብሮት እና ርህራሄ አንረሳውም በማለት ምስጋናውን ማቅረቡ ነው እየተገለጸ የሚገኘው። ሊቨርፑል የሊጉን ክብር የማሸነፍ የተሻለ እድል አለው ብሎ እንደሚያምን የቀድሞ የክለቡ ተጫዋች ሆዜ ኤንሪኬ ተናግሯል። የመርሲሳይዱ ክለብ ሊቨርፑል ከፊቱ እንግዲህ በፕሪምየር ሊጉ ከተቀናቃኙ የፔፕ ጋርዲዮላው ማንቸስተር ሲቲ አንጻር ፈታኝ መርሃ ግብሮች ቢጠብቁትም የሊጉን ክብር የማሸነፍ የተሻለ እድል አለው ብሎ እንደሚያምን ግን የቀድሞ የክለቡ ተጫዋች ሆዜ ኤንሪኬ ተናግሯል። ኤንሪኬ እንግዲህ በመርሲሳይዱ ክለብ በነበረው ቆይታ በአጠቃላይ 76 ጨዋታዎችን ለቀያዮቹ ማድረግ መቻሉ ይታወሳል። ኤንሪኬ የቀድሞ ክለቡ ባሳለፍነው ማክሰኞ የምንጊዜም ተቀናቃኙ ማንቸስተር ዩናይትድን በሜዳው አንፊልድ 4-0 በሆነ ሰፊ ውጤት ሲያሸንፍ ከተመለከተ በኋላ የየርገን ክሎፕ ቡድን ለ20 ጊዜ የሊጉን ክብር የማንሳት የተሻለ እድል እንዳለው ማመኑን አሳውቋል። ቀያዮቹ እንግዲህ የፊታችን ቅዳሜ በመርሲሳይ ደርቢ በሜዳቸው አንፊልድ ላለመውረድ ብርቱ ትግል እያደረገ ከሚገኘው የፍራንክ ጄምስ ላምፓርዱ ኤቨርተን የሚያስተናግድ ይሆናል። ተቀናቃኛቸው የፔፕ ጋርዲዮላ ማንቸስተር ሲቲ በበኩሉ በኢቲሃድ ስቴዲየም ዋትፈርድን ነው የሚገጥመው። ጋርዲዮላ በቡድኑ እንቅስቃሴ መኩራቱን ገልጿል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድኑ እንግዲህ ከትላንትና በስቲያ ምሽት በፕሪምየር ሊጉ ተስተካካይ የጨዋታ መርሃ ግብር በሜዳው ኢቲሃድ የግራሃም ፖተሩን ብራይተንን ሆቭ አልቢየን 3-0 ባሸነፈበት ጨዋታ ላይ ስብስቡ ባሳየው ድንቅ ብቃት መኩራቱን አሳውቋል። ለሲቲዝኖቹ የተቆጠሩትን የድል ግቦች ከእረፍት መልስ ሪያድ ማህሬዝ፣ ፊል ፎደን እና በርናርዶ ሲልቫ ከመረብ ማገናኘታቸው ይታወሳል። ድሉን ተከትሎ ለ24 ሰዓታት በመርሲሳይዱ ክለብ ሊቨርፑል ተወስዶባቸው የነበረውን የሊጉን መሪነት በድጋሚ መረከብም ችለዋል። በካታሎናዊው አሰልጣኝ ስርም ለሲቲ 250ኛ ድሉ ሆኖ ተመዝግቦለታል። በቻምፒየንስ ሊግ ሩብ ፍጻሜ የደርሶ መልስ ሁለተኛ ጨዋታ ጉዳት ማስተናገዱን ተከትሎ ባሳለፍነው ቅዳሜ በኤፍኤ ካፕ ግማሽ ፍጻሜ ቡድኑ በሊቨርፑል ተረቶ ከፍጻሜ ሲቀር መሰለፍ ያልቻለው ቤልጅየማዊ ኢንተርናሽናል አማካይ ኬቨን ዴብሮይን ወደ ቋሚ አስተላለፉ ተመልሶ በድጋሚ ምርጥ ብቃቱን ማሳየት ችሏል። አርቴታ ለኤዲ ኒኪቲያ ያለውን አድናቆት ገልጿል። የአርሰናሉ አሰልጣኝ ሚኬል አርቴታ መድፈኞቹ ከትላንትና በስቲያ ምሽት በፕሪምየር ሊጉ ከሜዳቸው ውጪ የቶማስ ቱሄሉን ቼልሲ 4-2 አሸንፎ በተመለሰበት ጨዋታ 2 ጎሎችን በማስቆጠር ድንቅ ብቃቱን ማሳየት ለቻለው ወጣቱ ተስፈኛ አጥቂ ኤዲ ኒኪቲያ ያለውን አድናቆት ገልጿል። መድፈኞቹ በሰማያዊዎቹ ላይ ጣፋጭ ድልን ባስመዘግቡበት ምሽት እንግሊዛውያኖቹ ኢንተርናሽናሎች ኤዲ ኒኪቲያ፣ ኤሚል ስሚዝሮ እና ቡካዮ ሳካ 4 ጎሎች ከመረብ ጋር ማገናኘት የቻሉ ሲሆን ከ1996 በኋላ በተመሳሳይ ተጋጣሚ ላይ 3 እንግሊዛውያን ተጫዋቾች ጎል ሲያስቆጥሩ የመጀመሪያው ሆኖም ተመዝግቧል። ኤዲ ኒኪቲያ ካለፈው ዓመት በሚያዝያ ወር በኋላ ለመጀመሪያ ጊዜ ለቡድኑ ኳስና መረብን ማገናኘት ችሏል። የሰሜን ለንደኑ ክለብ ድሉን ተከትሎ የቶፕ ፎርም ቦታ ከከተማ ተቀናቃኙ ቶትናም ሆትስፐርስ በጎል ክፍያ በመብለጥ መረከብ ችለዋል። የፊታችን ቅዳሜ በሜዳው ኤምሬትስ የውጤት ቀውስ ውስጥ ከሚገኘው የራልፍ ራኒኪ ማንቸስተር ዩናይትድ ወሳኝ ጨዋታ የሚያደርጉም ይሆናል። አርቴታ ስለ ደጋፊዎች ሀሳቡን ሰጥቷል። ደጋፊዎቻችን በጥሩና በአስቸጋሪ ጊዜያት ከጀርባችን ነበሩ። ባለፉት ሳምንታት ባስመዘገብነው ውጤት ደስተኞች አልነበሩም። በትናንትናው ጨዋታ በውጤት እንደተደሰቱ ግልጽ ነው። ይህ ድል ለነሱ ነው ሲል ሚኬል አርቴታ ሀሳቡን ሰጥቷል። ማንቸስተር ዩናይትዶች በክረምቱ እንግዲህ በርካታ ተጫዋቾች ይለቃሉ ተብሎ ይጠበቃል። በአንጻሩ ደግሞ ኤሪክ ቴንሃግ መምጣታቸውን ተከትሎ ሌሎች ተጫዋቾች እንግዲህ ያስፈርማሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች በተለይም ራልፍ ራኒክ ከሊቨርፑሉ ሽንፈት በኋላ እንግዲህ ከ6-10 የሚጠጉ ተጫዋቾችን የማስፈረም እድል አለን ሲሉ ነው ሀሳባቸውን የገለጹት። ይህንንም ተከትሎ ማንቸስተር ዩናይትዶች በክረምቱ
እነዚህ ከስርም ጠቅሳቸው ተጫዋቾች መልቀቅ ይችላሉ የተባሉ ተጫዋቾች እንደሆኑ ነው የተገለጸ የሚገኘው። አንደኛው ፖል ላቤሌ ፖግባ ነው። ኮንትራቱ እንግዲህ በክረምቱ እንደሚጠናቀቅ ይታወቃል። በኖርዊቹ ጨዋታ ማንቸስተር ዩናይትድ በክሪስቲያኖ ሮናልዶ 3 ጎሎች ታግዞ ኖርዊች ሲቲን 3-2 ባሸነፈበት ጨዋታ መጠናቀቅ ላይ እንግዲህ ፖል ፖግባ ከዩናይትድ ደጋፊዎች ትችትን ማስተናገድ የሚታወስ ነው። ይህንንም ተከትሎ ፖል ፖግባ እጁን እንግዲህ ጆሮ ላይ በማድረግ አይሰማም በማለት እንግዲህ ሐሳቡን መግለጹ የሚታወስ ነው። ከዚህ በተጨማሪም ለፖል ላቤለ ፖግባ እንግዲህ ቅርብ የሆኑ ሰዎች እንደገለጹት ከሆነ ፖል ፖግባ በኖርዊቹ ጨዋታ ላይ በደጋፊዎች ተቃውሞን ማስተናገዱ ክፉኛ ልቡን እንደጎዳው እየተገለጸ ይገኛል። ይህንንም ተከትሎ በክረምቱ የዝውውር መስኮት ፖል ላቤለ ፖግባ ዩናይትድን ለቆ አሊያም ወደ ፓሪስ ሰን ዠርሜን ወይም ደግሞ ወደ ቀድሞ ክለቡ ዩቬንቱስ ያመራል ተብሎ እየተጠበቀ የሚገኝ ተጫዋች ነው። ሌላኛው ጀሲ ሊንጋርድ ነው። ከዚህ በተጨማሪ ኤዲንሰን ካቫኒ፣ ኒማኒያ ማቲች፣ ዩዋን ማታ፣ ሊ ግራንት፣ ፊል ጆንስ፣ አሌክስ ቴሌስ፣ አሮን ዋን ቢሳካ፣ ኤሪክ ባይ፣ ማርከስ ራሽፎርድ እና አንቶኒ ማርሲያል የተካተቱ ተጫዋቾች እንደሆኑ ነው እየተነገረ የሚገኘው። የእንግሊዝ ፕሪምየር ሊግ ሆል ኦፍ ፌም ውስጥ ትላንትና እንግዲህ 6 ተጫዋቾች መካተት ችለዋል። እነሱም የአርሰናሉ ኢያን ራይት፣ የማንቸስተር ሲቲው ሰርጂዮ አጉዌሮ፣ ለማንቸስተር ዩናይትድና ማንቸስተር ሲቲ የተጫወተው ፒተር ሽማይክል፣ ለማንቸስተር ዩናይትድ የተጫወተው ፖል ስኮልስ፣ የማንቸስተር ሲቲ ቪንሴንት ኮምፓኒ እንዲሁም ደግሞ የቼልሲው ዲዲየ ድሮግባ። 6 ተጫዋቾች እንግዲህ በእንግሊዝ ፕሪምየር ሊግ ሆል ኦፍ ፌም ውስጥ መካተት የቻሉ ተጫዋቾች ሆነዋል። ከትላንትና በስቲያ ምሽት ፓሪስ ሰን ዠርሜን ቀሪ ጨዋታ እያላቸው የፍሬንች ሊግ ዋንን መብላታቸውን ማረጋገጣቸው ይታወሳል። እናም ሊዮኔል ሜሲ በከትላንትና በስቲያ ምሽቱ ጨዋታ ላይ ባይሰለፍም በጨዋታው ግን ለግሉ 39ኛ ዋንጫ ሆኖ ተመዝግቦለታል። በእግር ኳስ ታሪክ ብዙ ዋንጫ ያነሳው ዳኒ አልቬስ ሲሆን 44 ጊዜ ዋንጫ ማንሳት ችሏል። ሊዮኔል ሜሲ አሁን 39ኛ ዋንጫ ላይ መድረስ ችሏል። ኬይለር ናቫስ ስለ ወደፊቱ እንግዲህ ለካናል ፕላስ እንዲህ ሲል ተናግሯል። በፓሪስ ደስተኛ ነኝ፣ ከዶናሩማ ጋርም ጥሩ ግንኙነት አለን፣ ነገር ግን ሁሉንም ጨዋታዎች መጫወት እፈልጋለሁ ሲል ሀሳቡን ሰጥቷል። ከህዳር ወር በኋላ በፕሪምየር ሊጉ ብዙ ድሎችን የፈጠሩ ተጫዋቾች ይፋ ተደርገዋል። በአንደኛ ደረጃ ላይ የተቀመጠው የአርሰናሉ ማርቲን ኦዴጋርድ ነው። 48 ጊዜ እድሎችን መፍጠር ችሏል። ሁለተኛ ደረጃ ላይ የተቀመጠው የማንቸስተር ሲቲው ኬቨን ዴብሪያን ነው። 45 እድሎችን ፈጥሯል። ከዚህ በተጨማሪም የሊቨርፑሉ ትሬንት አሌክዛንደር አርኖልድ በተመሳሳይ በ45 ከኬቨን ዴብሪያን እኩል ሁለተኛ ደረጃ ላይ መቀመጥ ችሏል። የማንቸስተር ዩናይትዱ ብሩኖ ፈርናንዴሽ በ44 ከነሱ ተከትሎ አራተኛ ደረጃ ላይ መቀመጥ የቻለ ተጫዋች ነው። የለንደኑ ክለብ ቸልሲ በሜዳቸው ስታንፎርድ ብሪጅ በሚያደርጓቸው ጨዋታዎች ላይ በርካታ ጎሎች እየተቆጠሩባቸው ይገኛል። ቸልሲዎች ባለፉት 3 በሜዳቸው ባደረጉት ጨዋታዎች ላይ 11 ግቦች ተቆጥሮባቸዋል። እነዚህም እንግዲህ በብሬንትፎርድ 4 ጎሎችን፣ በሪያል ማድሪድ 3 ጎል እንዲሁም ደግሞ በአርሰናል 4 ጎሎች ተቆጥሮባቸዋል። ቤልጅየማዊው የሌስተር ሲቲ አማካይ ዩሪ ቴሌማንስ በክረምቱ የዝውውር መስኮት ሌስተር ሲቲን ለመልቀቅ እንደተዘጋጀ ታውቋል። ማንቸስተር ዩናይትዶች፣ አርሰናልና ቶትንሃም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። የቸልሲው ጀርመን አሰልጣኝ ቶማስ ቱሄል ከትናንትና መስቲያ ምሽት በስታንፎርድ ብሪጅ በመድፈኞቹ ሽንፈትን ካስተናገዱ በኋላ ሜዳው ለመጫወት እንደማያመች ገልጸዋል። ቶማስ ቱሄል ሲናገሩ ሜዳው ለመጫወት አያመችም፣ በስታንፎርድ ብሪጅ ባደረግናቸው ተከታታይ ጨዋታዎች የሰራናቸው የግል ስህተቶችን ለማመን እቸገራለሁ። በዚህ ደረጃ ላይ እንደዚህ አይነት ስህተቶችን መመልከት ይከብዳል። ጨዋታው ምንም አይነት ትንተና አያስፈልገውም ሲሉ ተደምጠዋል። የጄራርድ ፒኬ ተሰርቆ የወጣው የድምፅ ግጅ እንግዲህ በርካታ ጉዶቹን አጋልጠውበታል። የባርሴሎናው የመሃል ተከላካይ ጄራርድ ፒኬ ከስፔኑ እግር ኳስ ፌዴሬሽን ፕሬዚደንት ሉዊስ ሩባሌስ ጋር እንግዲህ የነበረው የቅርብ ግንኙነትን በመጠቀም የተለያዩ ጥቅማ ጥቅሞችን ማግኘቱን የሚያሳይ የድምፅና የሰነድ ማስረጃዎች እየወጡ ይገኛሉ። ጄራርድ ፒኬ የስፔን ሱፐር ካፕ ወደ ሳውዲ አረቢያ እንዲካሄድ በማድረጉ 6 ሚሊዮን ፓውንድ ከሉዊስ ሩባሌስ በኮሚሽን መልክ ማግኘቱ ተገልጿል። ጄራርድ ፒኬ ከሉዊስ ሩባሌስ ጋር ከኤል ክላሲኮ ጨዋታ በኋላ ዳኞቹ የፍጹም ቅጣት ምት እንዳልሰጧቸው ቅሬታውን ለፌዴሬሽኑ ፕሬዚደንት በማቅረብ የቀጣይ ሌሎች ዳኞች የባርሴሎናን ጨዋታ በሚመሩ መሆኑን ሉዊስ ሩባሌስ ሲገልጹለት የሚያሳይ የስልክ ልውውጥ ይፋ ተደርጓል። ጄራርድ ፒኬ ለአምስተኛ ዲቪዚዮን ላይ የሚሳተፉ 2 ቡድኖች ወደ 3ኛው ዲቪዚዮን እንዲያድጉ ለሉዊስ ሩባሌስ ያቀረበው ጥያቄ ተቀባይነት ማግኘቱ ተሰርቆ በወጣው ድምፅና የሰነድ ማስረጃ ላይ መረጋገጡ በበርካቶች ዘንድ መነጋገሪያነትን ፈጥሯል። የኤፍኤ ካፕ የፍጻሜ ጨዋታዎችን የሚመሩት ዳኞች ይፋ ተደርገዋል። የእንግሊዝ ኤፍኤ ካፕ የፍጻሜ ጨዋታ በዌምብሌይ ግንቦት 6 በመርሲሳይዱ ክለብ ሊቨርፑል እና በምዕራብ ለንደኑ ክለብ ቸልሲ መካከል የሚካሄደውን ጨዋታ የሚመሩት ዳኛ ይፋ ተደርገዋል። የ43 ዓመቱ እንግሊዛዊው ዳኛ ክሬክ ፓውሰን ለ150ኛ ጊዜ የሚካሄደውን የኤፍኤ ካፕ የፍጻሜ ጨዋታ በመሃል ዳኝነት እንደሚመሩት ይፋ ተደርጓል። ዩራጓዊው የአትሌቲኮ ማድሪድ የፊት መስመር
አጥቂ ሉዊስ ሱዋሬዝ ወደ ቶርኩ ክለብ ፌነርባቼ ሊያቀና እንደሚችል እየተዘገበ ይገኛል። ፌነርባቼ እንግዲህ የዝውውር ሂደቱን ለማጠናቀቅ በንግግር ላይ ሲገኙ ሉዊስ ሱዋሬዝ በአመት 6 ሚሊዮን ዩሮ ክፍያን መጠየቁ ነው የተገለጸም ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ አዝነላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስለአደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብና አመሰግናለን። መረጃዎቹን ወደ እናንተ ያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ ይሄን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። መረጃዎቹን ወደ እናንተ ያደርስኩ የነበርኩት እኔ ፉአድ ባህሩ ነኝ። ከአዲስ ስፖርት ከእናንተ ጋር ቆይታን አደረግኩኝ። ስላደመጣችሁኝ ከልብ አመሰግንኩኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘው።